የከተሞችን ዘላቂ እድገት ለማረጋገጥ መንግስት ከሚያደርገው ጥረት ጎን ለጎን የህብረተሰቡ የነቃ ተሳትፎ ወሳኝ ሚና አለው ከዚህ ረገድም በጎፋ ዞን ሳውላ ከተማ የህዝብ ንቅናቄ አፈጻጸም ዙሪያ ከሚመለከታቸው ባለድርሻ አካላት ጋር የምክክር መድረግ ተካሂደዋል የከተሞችን አደረጃጀት በማጠናከር ሁሉም የድርሻውን እንዲያበረክት ለማድረግ ያለመ መድረግ መሆኑንም የሳውላ ከተማ ማዘጋጃ ቤታዊ አገልግሎት ጽፈት ቤት ኃላፊ አቶ ፍጹም ጳውሎስ የመወያያ ሰነዱን ባቀረቡበት ወቅት ገልጸዋልም ይህንንም ምክክር እስከታችኛው መዋቅር የማውረድ ስራም እንደ የሚሰራ እንዲሁም ከከተማ ጀምሮ እስከ ታችኛው መዋገር ድረስ ያለው አመራር ድርሻ ነው ስለዚህ በዋናነት ከአመራሩ ጋር ጊዜ መውሰድ በተልኮቻችን ላይ ግልጽነት መፍጠር ቁልፍ ስራ ስለሆነ በቀበሌ ደረጃ መድረኮች ይኖራል በከተና ደረጃ መድረኮች ይኖራሉ ተሳታፊዎቹም ህገ ወጥ ግንባታ ህጋዊ ማድረግ የመሬት ወረራን መከላከል የላሜራ ቤቶች ያለመጸዳጃ ቤትና የደረቅና ፍሳሽ ቆሻሻ ማስወገጃ ቦታ ሳይኖራቸው መሰጠት እንዲሁም ከውሃ ዝርጋታ ጋር እየተቆፈረ የሚበላሹ መንገዶች መኖራቸውንና ሌሎችንም በከተማው የሚስተዋሉ የመሰረተ ልማት ችግሮችን አንስተዋል የሳሁላ ከተማ ምክትል ከንቲባና የጤና ጥበቃ ጽፈት ቤት ኃላፊ አቶ ንጋቱ ተፈሪ በበኩላቸው ከመሰረተ ልማት ተደራሽነት አኳያ እንዲሁም የከተሞችን የኑሮ ውድነት ለማሻሻል ምርት ና ምርታማነትን ማሳደግ ዙሪያ የህብረተሰቡ ተሳትፎ ወሳኝ መሆኑን በማንሳት ለዚህም ሁሉም የድርሻውን ሊያበረክት እንደሚገባ አንስተዋልም ድርሻ ድርሻ ከመውሰድ አኳያ ህዝቡ የትኛውን ይውሰድ ከኢኮኖሚ አንጻርም በተለይ ምርት የማሳደግ ጉዳይ ገበያ ላይ ደግሞ ህገ ወጦችን ከመቆጣጠር አንጻር የምነሱ ጉዳዮችን ገቢን ደግሞ በአግባቡ የመሰብሰብ ጉዳይ እንዴት በአደረጀት እነዚህ ሥራዎችን እንስራ በመድረኩ ማጠቃለያ የህዝብ ንቅናቄ ማስፈጸሚያ ዙሪያ ለነዋሪዎች በተዘጋጀው ሰነድ መነሻ በየደረጃው ከሚገኙ መዋቅሮች ጋር የግብ ስምምነት መፈራረም ሂደት ተፈጽሟልም